ጠበቃችሁ ክፍል 21 ላይ ደርሰናል። የአውቶካድ 2018 ቱቶሪያል ዛሬ ማሳያችሁ ስታተስ ባር ላይ ያሉትን ግሪድ ስናፕ፣ ፖላር ትራኪንግ እና ፖላር ስናፕ ነው ማሳያችሁ ማለት ነው። ግሪድን ሳሳያችሁ በደንብ እንዲታያችሁ ይሄን ባክግራውንድ ከለር እንቀይረዋለን። በፊት እንዳሳየዋችሁ ኦፕሽን ውስጥ እንገባና ከዛ ከለር የሚለውን ዲስፕሌይ ውስጥ ከለርስ የሚለው ውስጥ እቺን ወደ ዋይት እንቀይራታለን፣ ግሪዱን በደንብ እንዲያሳየን ማለት ነው። አፕላይ ኤንድ ክሎዝ ብለን አፕላይ እንለዋለን፣ ኦኬ እንለዋለን ማለት ነው። እዚች ጋር በዚህ ግሪድ መሰረት ክሬት እናደርጋለን ድሮዊንግ ማለት ነው። ይሄ ግሪድ የሚያገለግለው አኩሬት የሆነ ሼፕ ክሬት ለማድረግ ነው። ሬጉላር የሆኑ ሼፖችን ክሬት በምናደርግበት ሰዓት የድሮዊንጉን አኩሬሲ ወይም ደግሞ ድሮዊንጉ ላይን ከዚህ ጋር ስናፕ እንዲያደርግልን በዚህ ላይን መሰረት ለመስራት ነው የሚያገለግለን ማለት ነው። ለምሳሌ ይሄ እቺ ምልክት ናት ግሪድ የምትባለው። እቺ ስንነካት ማብራትና ማጥፋት እንችላለን። ይሄ ደግሞ ስናፕ እንዲያደርግልን ማድረጊያ ነው። እዚጋ ፖላር ስናፕ እና ግሪድ ስናፕ የሚላለ ይሄኛውን ቀስት ስንነካው እና ስናፕ ሴቲንግ የሚላለ ግሪድ ስናፕ እንለዋለን። ከግሪዳችን ጋር ከዚህ ግሪድ ጋር ስናፕ እንዲያደርግልን ማለት ነው። አሁን ክሬት ማድረግ አንድ ፖሊ ላይን ክሬት እናደርጋለን። ፖሊ ላይናችንን ክሬት ስናደርግ እያንዳንዱ ክሬት የምናደርገው ላይንም ሆነ ከርቭ ከዚህ ግሪድ ጋር ስናፕ ይሆናል ማለት ነው። ከዚህ ግሪድ ኮርነር መሰረት ነው ክሬት ማድረግ የምንችለው ማለት ነው። በዚህ መልኩ ግሪዳችንን፣ ሼፓችንን፣ ፎርማችንን ክሬት ማድረግ እንችላለን። ይሄ ግሪድ ስናፕ በብዛት ሬጉላር የሆኑ ሼፖችን ክሬት በምናደርግበት ሰዓት ለምሳሌ ሬክታንግል ሊሆን ይችላል፣ ስኩዌር የመሳሰሉትን ክሬት ስናደርግ ያገለግለናል። ይህን ግሪድ ስናፕ መጠቀም እንችላለን ማለት ነው። ግሪድ ስናፕ ኦብጀክት ስናፕ ከመጠቀም ይልቅ ይህን ግሪድ ስናፕ በመጠቀም የፈለግነውን ክሬት ማድረግ እንችላለን ማለት ነው። በዚህ መልኩ ሰርክልም ክሬት ማድረግ ከፈለግን ስናፕ ያደርግልናል። በዚህ ስናፕ መሰረት ሰርክል ክሬት ማድረግ እንችላለን ማለት ነው። ስለ ግሪድና ስለ ግሪድ ስናፕ ይሄን ያህል ካሳያችሁ፣ አሁን ደግሞ ስለ ፖላር ትራኪንግ አሳያችኋለሁ። ከፖላር ትራኪንግ በፊት እዚች ጋር ያለችው ምን ትባላለች መስላችሁ? ይሄ ኦርቶ ትባላለች። ኦርቶ ሞድ ማለት ምን ማለት ነው? እያንዳንዱ ክሬት የምናደርገው ላይን 90 ዲግሪ ስናፕ የሚያደርግ ነው። 90 ዲግሪ ብቻ እንዲሆን ማለት ነው። 0 90 እና በዛው መሰረት ማለት ነው። ይሄ ምንድነው? ከ90 ዲግሪ ውጪ ሆነ ክሬት ማድረግ አንችልም በዚህ ሞድ። ይሄንን ካበራ ነው እቺ የ90 ዲግሪ የኦርቶ ሞድ ከበራች ፖሊ ላይን ክሬት እናድርግ። ለምሳሌ ያው ከ90 ዲግሪ ውጪ ክሬት ማድረግ አይቻልም ማለት ነው። 0 90 180 በዚሁ መሰረት ብቻ ነው ክሬት የምናደርገው። ይሄም 90 ዲግሪ የሆነ ሬክታንግል ክሬት ለማድረግ የተለያዩ 90 ዲግሪ የሆኑ ሼፖችን ክሬት ለማድረግ ይረዳናል ማለት ነው። እሱን እናጥፋውና አሁን ይሄንን ፖላር ትራኪንግ እናብራው። ስለ ፖላር ትራኪንግ ነው ማሳያችሁ። ፖላር ትራኪንግ ላይ እቺን ኤክስቴንድ ስናረጋት እነዚህ ይመጡልናል። ፖላር ትራኪንግ ሞዶች ናቸው። ፖላር ትራክ እንዲያደርግልን የምንፈልገው በ90 ዲግሪ እና ከዛ እጥፍ እየሆነ በዛው መሰረት 90 180 270 እያለ ወይም ደግሞ 45 90 እያለ እንዲቀጥልልን ከፈለግን ይሄንን እንመርጣለን። 30 እና በዛ የ30 ፋክተር ማለትም 30 60 90 እንዲያደርግልን ከፈለግን ይሄን ክሊክ እናደርጋለን።
ሶስት መጀመሪያ የዘጠናውን ላሳያችሁ። የዘጠናው ላይ እንዴት ነው ልክ እንደ ኦርቶ ሆኖ ግን ያኛው ክሬት ማድረግ አንችልም ከ90 ውጪ፣ ይሄኛው ደግሞ ማድረግ እንችላለን። ግን ይሄ ዳሽ ላይ የሚመጣልን በ90 ዲግሪ ላይ ነው ማለት ነው። እቺ ዳሽ ላይ ትመጣልናለች። ትራክ ነው እንድናደርግ ነው የሚያደርገን። በሌላም ዲግሪ መስራት እንችላለን። ግን ይሄ ትራኪንጉ ወይም እቺ ዳሽ ላይ የምትመጣልን በ90 ዲግሪ ብቻ ነው ማለት ነው። ከዛ ቀጥሎ ያለው ደግሞ በ45 እና የሱ እጥፍ በሱ ፋክተር የሚመጣልን ደግሞ እንዴት እንደሆነ ያሳያችኋለሁ። ክሊክ እናደርጋለን። ከዚህ በኋላ አሁን ይሄን ለምሳሌ በ45ም ስናፕ ያደርግልናል። ትራኩ ይሄ ዳሽ ላይኑ ይመጣልናል። በ90 በ45 ይመጣልናል ማለት ነው። በ90 በ45 እና በ90 አሁንም እንደዛው -45 እያለ ማለት ነው። በ45 ፋክተር ነው የሚመጣለን ማለት ነው። በዚህ መልኩ ክሬት ማድረግ እንችላለን። ቀጣዩ አሁን እዚሁ ጋር ያለው በ30 እና እንደዚህ ሁሉንም በዛው መንገድ ነው የሚሄደው። እስቲ በ30 ደግሞ 30 60 እያለ በሚሄደው መልኩ ደግሞ ክሬት እናድርግ። እዚህ ጋር ላይን እንደምናየው በ30 እና በ60 ይሄዳል ማለት ነው። ክሬት ማድረግ እንችላለን። በ0 በ30 ላይ ከዛ በ60 ከዛ በ90 እያለ 120 በዛው ዙሪያ ነው ማለት ነው የሚሄደው እና በዚህ 150 በ30 እየጨመረ ማለት ነው። 180 እያለ ይሄዳል ማለት ነው። በዚህ መልኩ ክሬት ማድረግ እንችላለን ማለት ነው። እዚህ በ30 ዲግሪ ማለት ነው። የ30 እና እሱ ፋክተር ሲሆን ማለት ነው። ዳሽ ላይ ነው ትመጣልናለች ማለት ነው። በቀላሉ በዚህ መንገድ አኩሬት የሆነ ሼፕ መፍጠር እንችላለን። በሁለቱ መንገድ ፖላር ትራኪንግ እና በፖላር ማለት ነው። ይሄ እቺ ፖላር ስናፕ የምትባለውን ደግሞ በሚቀጥለው ክፍል አሳያችኋለሁ። አመሰግናለሁ።